የሱዳኑ ጊያ ተፋፍሞ ቀጥሏል። መዲናዋ ካርቱም በታሪኳ አይታ በማታውቀው የቦምብ ናዳ እየተደብላለቀች ነው። በመደበኛው የአገሪቱ ጦርና በፈጥኖ ደራሹ ጦር መካከል የሰፈር ለሰፈር የጨበጣ ውጊያ ተጀምሯል። በሁለቱም ኃይሎች በሁሉም አቅጣጫ ተጨማሪ አጋዥ ጦር እየገባ ነው። በጀነራል አብዱል ፈታህ የሚመራው መደበኛ የአገሪቱ ጦር በጀት የቦምብ ናዳውን እያወረደው ነው። ሁለት ስማቸው ያልተጠቀሱ የሱዳን ጎረቤት አገራት በግልጽ የሱዳንን የአየር ክልል ጥሰው ለጀነራል መሐመድ ሐምዳን ዳጋሎ ጦር መሳሪያ ማቀበል ጀምረዋል ሲል የሱዳን ጦር ኃይል ክሱን ያሰማ መሆኑን ሱዳን ትሪቡን በዛሬው ዕለት በአስራጮ ዘገባ አመልክቷል። ግብፅም ብትሆን ዘላ ለመግባት በጥፍሩ አቁማን ያለችውም ሱዳን ሌላኛዋ ሊቢያ፣ ሶማሊያ፣ የመን፣ ሶሪያ የመሆን እድሏ እየሰፋ መጥቷል። አሁን አንወያይም ብለው የተኩስ አቁሙን ያፈረሱት ሁለቱ ተፋላሚ ጀነራሎች ጦርነቱ እየሰፋ በመጣ ቁጥር እነሱ የማይመሩትና በሌሎች በርካታ ውስጣዊና ውጫዊ ኃይሎች የሚመራ ቅጥ ያጣ ጦርነት እንዳይፈጠር አስግተዋል። ኢትዮጵያ፣ ግብፅ፣ ኤርትራ፣ የተባበሩት አረብ ኤምሬት፣ ሳውዲ አረቢያ፣ ኢራን፣ እስራኤል፣ አሜሪካ ብሎም ቻይና በሱዳን ጉዳይ የራሳችን ጥቅም ወይንም ኢንተረስት አለን የሚሉ ናቸው። የአንዳቸው ጥቅም ደግሞ አንዱን ከሌላው ጋር የሚያላትም ነው። ከልቂቱ የጦርነት ሪንግ ውጭ ሆነው በገባን እያሉ ያሰፈሰፉት ኃይሎች ሲታዩ ነገሩ ትርምስምሱ ሊወጣ ነው የሚያሰኝ እየሆነ ነው። የኢትዮጵያ መንግስት የሱዳን መንግስት ከፈራረሰ ከፋኝ የሚሉ ታጣቂዎችን እንዳያስተናግድ በሚል የራቀ ስጋት አለው። ኤርትራም ቢሆን እንደዛው። የአባይ ጉዳይ ራሱን የቻለ ሌላ ግዙፍ የፖለቲካ ፈተና ነው። ህዳሴው ግድብ ከሱዳን ድንበር ከ15 እስከ 20 ኪሎ ሜትር ብቻ እንደሚርቅ መዘንጋት አይገባም። እናም የኢትዮጵያ መንግስት ከሱዳን ድንገት የጦርነት መፈንዳት ጋር በተያዘ በቅርብም በሩቅም ተጨባጭ ስጋት ያለው መሆኑ ጥርጥር የለውም። የፖለቲካ ምህዳሩ እየጠበበ በመጣባትና ከፋኝ የሚሉ ዜጎች እየበዙባት በመጣችው ጎረቤት ሀገር ሱዳን ባለቤት አልባ ስትሆን ማንኛውም ኃይል ራሱን የሚያደራጅባት ግዛት መሆኗ አይቀሬ ነው። ለኢትዮጵያ መንግስትም ሆነ ለኤርትራ መንግስት ቀጣዩ ራስ ምታት ነው። የአብይና ኢሳያስ ቀጣዩ መንግስታዊ ፈተና አንድ ብሎ የሚጀምረው እዚህ ጋር ነው። ሱዳን ከሌሎች የኢትዮጵያ ጎረቤት አንጻር ለየት የሚያደርጓት በርካታ ጉዳዮች አሉ። ሱዳን ከአፍሪካ ሰፊው የቆዳ ስፋት ያላት ሀገር ነችም። በመካከለኛው ምስራቅ የአረቡ ዓለምና በጥቁሩ ከሳራ በታች ባለው የአፍሪካ ክፍል ድልድይ የሆነች ሀገርም ነችም። ከዚህ ውጪም በአባይ ወንዝ የውሃ ክፍፍል ውስጥ በኢትዮጵያና ግብፅ መካከል ባለው የፖለቲካ ፍጥጫ ውስጥ ባለው የፖለቲካ ግምት ጉትተ ውስጥ በታሪክም ሆነ እስከ ዛሬም ድረስ የራሱ የሆነ ሚናና የታሪክ አሻራም ያላት ሀገር ነችም። ሱዳን በቆዳ ስፋቷ በአፍሪካ ትልቁ ሀገር በመሆኗ የምታዋስናቸው ሀገራት በርካቶች ናቸው። ኢትዮጵያ፣ ግብፅ፣ ኤርትራ፣ ሊቢያ፣ ቻድ፣ መካከለኛው አፍሪካ ሪፐብሊክና ደቡብ ሱዳን አጎራባች ሀገራት ናቸው። ኢትዮጵያ ከሁሉም ጎረቤቶቿ በበለጠ ከሱዳን ጋር የምትጋራው ድንበር ረጅሙ ነው። ሀገሪቱ አልተጠቀመችበትም እንጂ በነዳጅና ወርቅ ሀብት የታደለች ሀገር ነችም። ከኢትዮጵያ ምድር እየፈሰሰ የሚወርደው የአባይ ውሃ ከተንጣለሉ የሱዳን እርሻ መሬት ላይ ተደማምሮ ሱዳን በስንዴ የአፍሪካ ዩክሬንና ሩሲያ ልትሆን የምትችልበትን እድል ያሰፋ ነው። የሀገሪቱ የውሃ ሀብትና ወበቃማ ሙቀት ለፍራፍሬ ምርት የተመቸ ነው። የሀገሪቱ የቆዳ ስፋት እጅግ ሰፊ መሆኑ ሱዳን በርካታ የተፈጥሮ ሀብትን በውስጧ አምቃ እንድትይዝ አድርጓታል። በዚህም በተፈጥሮ ሀብቷ በርካቶች ከሩቅ የሚማልሉባት ሀገር ነችም። ቻይና ከሱዳን ነዳጅ ጀምሮ እስከ ሲሚንቶ ምርት ድረስ የዘለቀ ዘርፈ ብዙ ኢንቨስትመንቶችን ለማከናወን ብዙ የሰራች ሀገር ነችም። ሩሲያ ግዙፉን የሜርዌይ የወርቅ ሀብት ለብቻዋ ተቆጣጥራ እንደያዘች ይነገራል። ከዚህ ባለፈም ሩሲያ ጥቅሟን ለማስጠበቅ ዋግነር የተባለውን የግል የታጠቀ ኃይል ጭምር በሱዳን ምድር አስርጌ ያስገባች መሆኑን ነው የምዕራባውያኑ ሚዲያዎች የሚሰሯቸው መረጃዎች እያመለከቱ የሚገኙትም። ግብፅ ከአባይ ወንዝና ሀብት ጋር በተያዘ ሱዳንና የሱዳን ፖለቲካ ከእጇ እንዲወጣ አትፈልግም። ይህ ብቻ ሳይሆን ሱዳን የቀይ ባህር ተጋሪ ከሆኑ አገራት መካከል አንዷ በመሆኗ ሩሲያ በፖርት ሱዳን የራሷ የባህር ኃይል ቤዝ እንዲኖራትም ሰፊ እንቅስቃሴንም ጀምራ ነበርም። ጅምሩ መስመር ሳይዝ ነው ጦርነቱ የፈነዳው። አሜሪካም ሆነች አጋሮቿ ሩሲያ በሱዳን በኤርትራም ሆነ በኢትዮጵያ በአጠቃላይ በመላ አፍሪካ እያደረገች ያለውን ነገር አልወደዱትም። አሜሪካ እንደውም ቀደም ብሎ የውጭ ፖሊሲዋን ስትቀርጽበት የነበረውን ዓለም አቀፍ ጸረ ሽብር ዘመቻ የሚለውን መሸጋገሪያ ነጥብ ታሳቢነት ወደ ጎን በማለት ቀጣይ የውጭ ፖሊሲ ማጠንጠኛ ነጥቧ የቻይናና የሩሲያ የአፍሪካ ተስፋፊነት መሆኑን አመልክታለችም። ከዚህ አለፍ ብለን ወደ መካከለኛው ምስራቅ ዞር ስንል ደግሞ ሳውዲ አረቢያና የተባበሩት አረብ ኤምሬት ይገኛሉ። እነዚህ ሁለት ሀገራት ለጥቅማቸው
ሱዳንን አጥብቆ ይፈልጋሉ። ምክንያቱ ደግሞ ሁለቱ አገራት በመድራቸው ዋይል ይለና በከፍተኛ ቴክኖሎጂ ድጋፍ ካልሆነ በስተቀር የሚባል ነገር ማምረት የማይችሉ በመሆናቸው ነው። እናም ለቀለብ ሸመታ ባልማቀፉ ገበያ የሚያወጡት ረብጣ ዶላር ቀላል አይደለም። ከዚህ ከፍተኛ ውጪ ለመገላገልም ሲሉ ሁለቱ አገራት በተለይ በግብርናው ዘርፍ ኢትዮጵያና ሱዳን ላይ መዋለ ንዋያቸውን ለማፍሰስ ደፋ ቀና ሲሉ ከርመዋል። ግብጽ በአንጻሩ ሁለቱ በፔትሮ ዶላርን አጥጡ አገራት ሱዳን ምድር ገብተው በሚያካሄዱት ሰፊ የግብርና ኢንቨስትመንት ወደ እሷ የሚፈሰውን የአባይ ውሃ ሊቀራመቱ ይችላሉ በሚል ስጋት ነገሩን በብርቱ ጥንቃቄ ስትከታተሉም ቆይታለችም። በሱዳን ጉዳይ በሩቁ ቢሆንም ኢራንም ብትሆን የራሷ የሆነ የፖለቲካ ፍላጎት ያላት ሀገር ነችም። እስራኤል የኢራን ሱዳን ግንኙነት እንዳይጠብቅ ለማድረግ በአሜሪካ አቀራራቢነት ከሱዳን ጋር አዲስ ግንኙነት ውስጥ ለመግባት ጉድ ጉድ እያለች ነበርም። ነገሩን ወደ ኢትዮጵያ ስንመልሰው ኢትዮጵያም ብትሆን በሱዳን ጉዳይ የራሷ የሆነ ማስጠበቅ የምትፈልገው ጥቅም አላትም። ሁለት መሰረታዊ ጉዳዮች ከኢትዮ ሱዳን ጋር በተያዘ ይነሳሉ። አንደኛው የአባይ ጉዳይ ሲሆን ሌላኛው የድንበር ጉዳይ ነው። የአባይን ጉዳይ በተመለከተ ከዳሴው ግድብ ግንባታ መጀመር ጋር በተያዘ የኢትዮ ሱዳን ግንኙነት ያዝ ለቀቅ ሳብ መለስ ሲል ነው የቆየው። በመሃል ያለው የፖለቲካ ገመድ ጉትታን የምትጫወተው ግብጽ ናትም። የግብጽ መሪዎች ከግብጽ ውጭ የሆነ መሪን በሱዳን ምድር ማየት አይፈልጉም። በተለይ ደግሞ ኢትዮጵያ ግዙፉን የዳሴ ግድብን ግንባታ መጀመሯን ተከትሎ ግብጽ የሱዳን ጉዳይ በእጅጉ ያሳስባታል። ለምን ቢባል ግብጽና ኢትዮጵያ በቀጥታ በድንበር የማይዋሰኑ አገራት በመሆናቸውና በሁለቱ መሃል ሱዳን የምትገኝ በመሆኗ ነው። የድንበሩ ዝግብን በተመለከተ ሱዳን የድንበሩ ዝግብ ያለባት ከኢትዮጵያ ጋር ብቻ ሳይሆን ከግብጽ ጋርም ጭምር ነው። የሁለቱ አገራት ወዳጅነት የኢትዮጵያን በጥላትነት ታሳቢ ያደረገ እንጂ ነገሩ ውስጡን ሲመረምር ውስጡን ለቄስ የሚባሉ አይነት ነገር ነው። ለዓመታት ከኢትዮጵያ ጋር ያለው የድንበሩ ዝግብ አሁን ከጀኔራል መሐመድ ሐምዳን ዳጋሎ ጋር ፍልሚያ ውስጥ በገቡት ጀኔራል አብዱል ፈታል ቡርሃን ዘመን የጡዘት ደረጃ ላይ ደርሶ ጀኔራሉ ወደ ኢትዮጵያ ግዛት 40 ኪሎ ሜትር ወደ ውስጥ ገብተው ወደ ራስ ከመፈጸም ደርሰዋል። ሰውየው በጠመንጃ የሚያስቡ ናቸው። የግብጽ አምላኪም ናቸው። ለሕዝባቸው የማይመቹ ጨፍጫፊ ናቸው። በዚያ ሰፊ ድንበር ወረራ ኢትዮጵያን ጎትተው ወደ ጦርነት ለማስገባት ብዙ ጥረዋል። አሁንም ቢሆን በርካታ ኢትዮጵያውያን በግፍ ስለተወረረው የድንበር ግዛታቸው በመቆጨት ምቹ ቀናትን እየጠበቁ ነው የሚገኙትም። ከዚህ ውጪ አብዱል ፈታል ቡርሃን ከግብጽ ጋር በፈጠሩት ግንኙነት የሱዳንን ሉዓላዊ ግዛት ለግብጽ ጦር አሳልፎ በመስጠት የግብጽ አየር ኃይል በሜሮይ አየር ኃይል ግቢ ውስጥ እንዲሰፍርም እስከ ማድረግም ደርሰዋል። ይህ በቅርብ ጦርነቱ ሲፈነዳ በዓለም ፊት የተጋለጠ እውነታ ነው። ነገሩ ኢትዮጵያን ታሳቢ ያደረገ ወታደራዊ የኃይል አሰላለፍ መሆኑ እሙን ነው። እናም ጀኔራል አብዱል ፈታል ቡርሃን ወደ ስልጣን ከመጡ በኋላ የኢትዮ ሱዳንን ግንኙነት ወደ ውጥረት ደረጃ ከፍ አድርገው አወሳሰቡት እንጂ ቢያንስ ቀደም ሲል በነበረበት የለዘበ ግንኙነት እንኳን እንዲቀየር አላደረጉትም። ከኢትዮጵያ ጋር ያለው የፖለቲካ ጥልፍልፎሽ በዚህ ደረጃ የሚገለጽ ነው። እናም ከውጭ ወደ ውስጥ ሲታይ የሱዳን ፖለቲካ በዚህ ደረጃ የተወጠረና የተጠላለፈ ሆኖ ነው የሚታየው። አሁን ቀለል ብሎ የተጀመረው ጦርነት በእርግጥ የሁሉ የውጭ ፖለቲካ የጥቅም ጥልፍልፎሽ ባለበት እንዴት ይፈታል የሚለውን ጉዳይ በራሱ ሌላ ጥያቄ ነው። ነገር ግን ነገሮች እየዋሉና እያደሩ ሲመጡ ሁኔታው ጦርነቱን ከጀመሩት አካላት በላይ ተወሳስቦ በዚያው መጠን የውጭ ተዋንያን ኃይሎች የውክልና ጦርነት እየሆነ ይሄዳል። ሶሪያ፣ ሊቢያ፣ ሶማሊያና ዩክሬን ለዚህ እውነታ ማስረጃ በቂ ምሳሌዎች ናቸው። ኢትዮጵያን ጨምሮ ካለው ብሔራዊ ጥቅም አኳያ የሱዳን ጉዳይ በአጭሩ ካልተቀጨ በስተቀር የጦርነቱ ተዋንያን ሆነው በአጋፋሪነት ላለመሳተፋቸው ምንም ሊሰጥ የሚችል ዋስትና የለም። ነገን የሚወስነው በዛሬና በነገ የሚፈጠረው ሂደታዊና ክስተታዊ ድምር ውጤት ነው። በነገራችን ላይ በቀጠናዊ የኃይል አሰላለፍ ላይ ኤርትራን ብትሆን በሱዳን ውስጥ ጉዳይ የራሱ የሆነ ጥቅም ያላትና ያገባኛል የምትል ሀገር መሆኗን ልብ ማለቱ አስፈላጊ ነው። በዚሁ ስብስብ ሂደት ውስጥ ሱዳን አሁን ያለችበት የጅማሮ ጦርነት ወደ ለየለት የእርስ በርስ ጦርነት ካመራ አደጋው ሀገሪቱ ለምታዋስናቸው ሀገራት ጭምር ነው። በምስራቅ አፍሪካና በአፍሪካው ቀንድ ያሉት ሀገራት ኢትዮጵያን ጨምሮ ሶማሊያ፣ ደቡብ ሱዳን የተረጋጉ ሀገራት አይደሉም። የሱዳን ሌላኛዋ ድንበር ተጋሪ ሀገር ሊቢያ ዛሬም ድረስ መንግስት አልባ ነችም። ከሱዳን አንጻር ከቀይ ባህር ማዶ የምትገኘው የመን ሌላኛዋ የፈራረሰች ሀገር ነችም። የሱዳን ቀውስ ውስጥ መግባት ከየመን እስከ ሊቢያና ሶማሊያ ድረስ ያለው ሰፊ ቆዳ ስፋት ያለውን አካባቢ ሙሉ በሙሉ የቀውስ ቀጠና ያደርገዋል ማለት ነው። የዚህ ስፋት ያለው ቀጠናዊ ቀውስ ደግሞ
ኢትዮጵያንም ሆነ ኤርትራን ከባድ አደጋ ውስጥ ሊከትም ይችላል። በቀውስ ባህር ውስጥ የሰላም ደሴት ሆኖ መቀጠል ከባድ ነው። በተለይ በኢትዮጵያና በኤርትራ ባለው የአገር ውስጥ የፖለቲካ ምህዳር ጠባብነትና ዝግነት ጋር በተያያዘ አፈሙዝ ለመያዝ የሚገደዱና የተገደዱ ሰዎች የሱዳንን መንግስት አልባነት በሚገባ መጠቀማቸው አይቀሬ ሆኖ ነው የሚታየው። ኢትዮጵያና ሱዳን ሰፊ የድንበር ግዛትን የሚጋሩ ከመሆናቸው አንጻር ከኢትዮጵያ መንግስት ጋር በሚኖረው የፖለቲካ ልዩነት ከፋኝ ያሉ የፖለቲካ ኃይሎች የፈረሰች ሱዳንን በመንደርደሪያነትና በትጥቅ ትግል ምሽግነት አይጠቀሙም ብሎ ማሰብ ከየዋህነትም ባለፈ ሞኝነት ነው። እናም የሱዳን ፖለቲካ ከኢትዮጵያ አንጻር በዚህ ደረጃ የተውሰበሰበ መሆኑን በሚገባ አስረግጦ መረዳቱ አስፈላጊ ነው። አበቃን። ስናይ ጊዜን ተመኘን። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።